አባቶቻችን ደም አባቶቻችን ደም እናት ኢትዮጵያ የደፈረሽ ደም የደፈረሽ ደም ደደረሽ ማርሽ ተመልካቾቻችን አሁን በዝማሬ የምታዳምጧቸው ባልደራስ ለሁለተኛ ዴሞክራሲ ፓርቲ ልዑክ ቡድን የካራማራ የድል በዓልን ለማክበር እዚህ ኩባ አደባባይ ላይ በተገኘበት ወቅት በፖሊስ ተከልክሎ መሀል አስፓልት ላይ ተቀምጦ ነው የሚገኘው። አባቶቻችን የደረሰሎሽ የምንወድሽ ለግብ ይሁን እንጂ Yeah.
Papa to chachinde, Papa to chachinde, Nadi Topia, yeah.